አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ? ሳዲ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ሰላማችሁ ይላችሁ በብዙት ይላችሁ ወዶቼ። ዛሬ እኔ እዚህ አንድ ማለፋት ተጻፈልች ማለት ነው። አመቲ ጥሩ ነው ያልኩትና ጥሩ ሆኖ ታገኛችሁ ወደ እናንተ ይሽላችሁ ቀያለሁ ማለት ነው። ለእናንተም ተቀማችኋል ይያስባለሁ። ስለዚህ የጋብቻ ጥቅም፣ ጋብቻ በሰው ልጆች ተፈጥሯዊ ፍላጎት ነው። ብዙ ጠቀሜታዎች አሉት። ዋና ዋናዎቹ አንደኛ፣ ቤተሰብ ለመመስረት አንድ ሰው ከጋብቻ ሲመሰረት አእምሯዊ ሰላምና ደህንነት የሚያገኝበት ቤተሰብ ያገኛል። ያላገቡ ሰዎች ክንፍ እንደሌለው ወፍ ነው፣ ለብዙ ችግሮች ይጋለጣል። ህይወት በጥሩም በመጥፎም ክስተቶች የተሞላች ናት። በጥሩ ጊዜ ብዙ ሰዎች ከጎናችን ሊኖሩ ይችላሉ፣ በመጥፎ ጊዜ የማይተውን ግን ቤተሰቦቻችን ብቻ ናቸው። በመሆኑ የሰው ልጅ በጋብቻ ከብቸኝነትና ከባዶነት ስቃይ ይድናሉ። ደስታውንም ሀዘኑንም እኩል የሚካፈሉበት ሚስትና ልጅ ያገኛሉ። ሌላኛው የወሲብ ፍላጎትን ለማርካት። የወሲብ ፍላጎት ጠንካራና ወሳኝ ነው። እያንዳንዱ ሰው በተገቢው መንገድ የወሲብ ፍላጎቱን ማርካት ይችል ዘንድ አጋር ያስፈልገዋል። ያላገቡ ሰዎች የወሲብ ፍላጎታቸውን ስለሚገድቡ አለያም ልቅ ስለሚያደርጉ በተለያዩ የጤናና የስነ ልቦና ችግሮች ይጋለጣሉ። ወጣቶች ከጋብቻ ሲርቁ የሚፈጠሩት ማህበራዊ ቀውሶች ቀላል የሚባሉ አይደሉም። ሌላኛው ዘር ለመተካት። ጋብቻ የሰው ዘር እንዲቀጥል ያደርጋል። ልጆች የጋብቻ ውጤቶች ናቸው። አንድ ሰው ብዙ ነገር ኖሮት ልጅ ከሌለው ደስታው ሙሉ ሊሆን አይችልም፣ ጎደልነት ይሰማዋል። ልጆች ለወላጆቻቸው የደስታ ምንጭ ናቸው። ፍቅር ይሰጣሉ፣ ተስፋንም ያለመልማሉ። ሌላኛው ራስንና ገንዘብን ለመጠበቅ። ከላጤዎች በተሻለ ሁኔታ ትዳር እና ልጅ ያለው ሰው ራሱን ይጠብቃል። ለምሳሌ መኪና ቢነዳ አላግባብ አይፈጥንም፣ ምክንያቱም አደጋ ደርሶበት ቢሞት ወይም አካል ጉዳት ያጋጥመው የሚጎዳው እሱ ብቻ ሳይሆን ኑሯቸው በእሱ ላይ የተመሰረተው ቤተሰቦቹ ጭምር ናቸው። በቀላሉ ሱስና መሰል ጎጂ ልምዶች ውስጥ አይገባም። ምክንያቱም አንደኛ ለዚህ ነገር የሚያወጣው ገንዘብ ቤቱ ውስጥ የሚደፍነው ቀዳዳ አለ። ሁለተኛ ሱስ አብዛኛውን ጤንነትን ስለሚያውክ የእሱ ጤና መታወክ የቤተሰቡ መታወክ ነው። ሶስተኛ ሚስቱንና ልጆቹን ይፈራል። ለፍቶ ያገኘውን ገንዘብ አላግባብ አያባክንም፣ ምክንያቱም ልጆቹ ጥሩ ምግብ እንዲበሉ፣ ጥሩ ልብስ እንዲለብሱና ጥሩ ትምህርት እንዲማሩለት ይፈልጋል። ከዚህ በሚተርፍ ገንዘብ ካለው ለነሱ የሚሆን ቋሚ ነገር ትቶላቸው ማለት ስለሚመኝ ገንዘቡ እንደፈለገ ከማባከን ይቆጠባል። ሴቷም እንዲሁም ጋብቻ መመስረት ልጅ ለመውለድ በቁርአንና በሐዲስ ትልቅ ትኩረት ተሰጥቷቸዋል። ሀያሉ አላህ በቁርአን ለእናንተም ከነፍሶቻችሁ ከጉዞቻችሁ ሚስቶችን ወደ እነሱ ትረጉ ዘንድ መፍጠሩ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለሚያስተውሉ ሕዝቦች ታምራቶች አሉ ይላል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሁለት ተወዳጆች ከጋብቻ የተሻለ ፍቅር መገለጫ ተቋም የለም ሲሉ አስተምረዋል። በሌላ ዘገባ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኔን ሱና መከተል የሚፈልግ ሰው ያግባ፣ ልጆችን ይውለድ፣ የሙስሊሙ ህዝብ ቁጥር ይጨምር፣ ይህ ከሆነ በፍርዱ ቀን የኔ ኡማ ከሌሎች በልጦ ይገኛል ብለዋል። ኢብኑ መስዑድ ያወረዱት ሀዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚከተለውም ብለዋል፣ እናንተ ወጣቶች ወይ ከእናንተ ውስጥ የቻለ ያግባ። ትዳር የአይን ማስበስ የአይን
ለዓይን ለመስበር ብልትን ለመጠበቅ ይጠቅማልና ሰዎች በአሁኑ ወቅት ከጋብቻ እንስታት የሚጋሩበትና አላማውን ጓደኛ የማፍራት የመራባት ጥቅም ብቻ ነው እያገኙ ያሉት። ለሰው ልጅ የጋብቻ ዋነኛ አላማው ከዚህ የተለየ ነው። ሰው ወደዚች ዓለም የመጣው ለመብላት፣ ለመጠጣት፣ ለመተኛት፣ ለመደሰት ዮሴፍ ፍላጎቱን ለማርካት እና ለመሞት አይደለም። እውቀቱን በማጎልበት ጥሩ ባህሪን በመላበስና ጥሩ ተግባራትን በመፈጸም ራሱንና ነፍሱን ማላቅና ከፈጣሪው ጋር የሚቀረብበትን ቀጥተኛ ጎዳና መያዝ እንዲችል ነው። መጥፎ ተግባራትን በማስወገድ ጥሩ ባህሪን በመላበስ መላእክት እንኳ መድረስ የማይችሉበትን ከፍተኛ ደረጃ ላይ መድረስ ይችላል። የሰው ልጅ የተፈጠረው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መመሪያ መሰረት ኢስላም ያስቀመጠው መርህ ተግባራዊ በማድረግ በዚህ ዓለም ደስታውን አስጠብቆ እንዲቆይ በቀጣዩም ዓለም ሰላማዊ ህይወት መኖር እንዲችል ነው። የጋብቻ ጥቅም ከዚህ መንፈሳዊ ጉዳይ አንጻር መፈተሽ አለበት። የጋብቻ ዓላማ መጥፎ ተግባራትን ለማስወገድ ነፍስንና ነፍስን ከኃጢአት ለማጽዳት ከአላህ ጋር ለመቀረብ መሆን አለበት። ሁለት አማኞች ጋብቻ በሚመሰርቱበት ጊዜ ወሲባዊ ግንኙነታቸው ፍቅራቸውን ያጠናክርላቸዋል። እንደ አመንዛሪነት፣ ሲሰኝነት ያሉ አደገኛ ባህሪያት አይጠናወታቸውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ብዙ አሊሞች በጋብቻ ላይ ትልቅ ትኩረት ሰጥተው አስተውለው አስተምረዋል። አነሱ እቢኑል ማሊክ ባወረዱት ሀዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያገባ ሰው የኢማኑን ግማሽ ሞላ ብለዋል። አሚር ኢብኑል አስ ባስተላለፉት ሀዲስ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱንያ መደሰቻ ናት፣ ከመደሰቻዎቹ ሁሉ በላጫዋ ደግሞ ሷሊህ ሚስት ናት ብለዋል። ጥሩና የተረጋጋ ህይወት መኖር ታማኝና ቅን አጋር ወሳኝ ሚና ይጫወታል። መጥፎ ተግባራት ለማስወገድ እና የኢባዳ ግዴታዎችን ለመፈጸም የሚፈልግ ሰው እንዲህ አይነት አጋር ሊኖረው ግድ ነው። ጥሩ ነገር ጥሩ ጥንዶች ሃይማኖታዊ ተግባራታቸውን ለማሳካት ችግር አይገጥማቸው፣ እንዲሁም እርስ በርሳቸው የብርታት ምንጭ ይሆናሉ። አንድ ባል ያለ ሚስቱ ይሁንታ በአላህ መንገድ በሙሉ ልብ መታገል፣ ኑሮውን በሐላል መንገድ መምራት፣ ሃይማኖታዊ ተግባራትን ላይ መሳተፍ፣ ሰደቃ ማውጣት፣ አባካኝነትን ማስወገድ አይችልም። መጥፎ ሰው የትዳር አጋሩን ወደ መጥፎ ነገር እንደሚመራው ሁሉ መልካም ሰው የትዳር አጋሩን ለጥሩ ነገር ይጋብዛል። ለዚህ ነው ኢስላም ለመጋባት ያሰቡ ሰዎች ወደፊት አጋራቸውን ባህሪ መሰረታዊ መስፈርት አድርገው መውሰድ እንዳለባቸው የሚመክረው። ኢብኑ መስዑድ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘው ባወረዱት ሀዲስ ከሀብት ሁሉ በላጩ የትኛው ነው ብለው ሲጠይቁ አላህን የምታወሳ ምላስ፣ አመስጋኝና ብልህ ልብ፣ ለአኼራ ጉዳይ አጋዥ የሆነች ሙእሚን ሚስት ናት ብለዋል። አንድ ሰው ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመምጣት ሚስቴ ወደ ቤት ስገባ ሞቅ ባለ ሰላምታ ትቀበለኛለች፣ ከቤት ስወጣም በር ድረስ ትሸኘኛለች፣ አዝኜና ተክዤ በምታየኝ ጊዜ እንዲህ በማለት ታጽናናኛለች። የምታስበው ለርዝቅህ ለሲሳይህ ከሆነ አብሽር፣ እርዝቅ በአላህ ነው። ለአሄራ ህይወትህ የምታስብ ከሆነ ግን አላህ እውቀትህንና ጥረትህን ይጨምርልህ ትለኛለች አሏቸው። ከዚህም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ በምድር ላይ ወኪሎች አሉት፣ ከወኪሎቹ አንዷ
ከሚያገኘው ያንተ ሚስት ናት። እንዲህ አይነት ሴቶች በጅሃድ ይሞተ ሰው ከሚያገኘው ምንዳ ግማሽ ያህሉን ያገኛል ብለዋል። እሽዶች በጣም አመሰግናለሁ ስለ ተከታታችሁ ማለት ነው። ይህንን ይመስላል ማለት ነው። ያው ለማነበው ነገር እንግዲህ ለትንሰባበር ወይም ድምፄ ላይ ችግር ካለ ምናምን ነገር አስተያየት በኮሜንታችሁ ታደርሱኛላችሁ ማለት ነው። በሚቀጥለው ጥሩ ነገር ይዤላችሁ ቀርባለሁ ብዬ አስባለሁ። ያው ከማነባቸው ነገሮች እኔ ለእናንተ ይጠቅማሉ የሚሉትን ነገር ይዤላችሁ እመጣለሁ በድጋሚ። እስከዛ ድረስ ያሳባል ከማለት ነው።